ሰላም ጤና ይስጥልኝ ዘላለም ነኝ ከዞላ ኤጁኬሽን በዛሬው ቪዲዮአችን ደግሞ ስለ ዊንዶውስ ሾርትከት በጣም ጠቃሚ የሆኑ ሁላችንም ማውቅ ስላሉብን ያ ዊንዶውስ ሾርትከት ቪዲዮ ተገናኝተናል እስከመጨረሻው አብራችሁን ቆዩ ቪዲዮን ከመጀመራችሁ በፊት ላይክ ማድረግ ሼር ማድረግ ሰብስክራይብ ማድረግ የደወል ምልክቷን መጫን ሌላ አዲስ ቪዲዮ ሲጫን እንዲደርሳችሁ ማለት ነው እንዳትረሱ ወደ ቪዲዮ እንሂድ So, what a Windows shortcut is ahead, but I'm going to use Windows shortcut specifically the version which is the version like Windows 7, 8 lame, 8.1 lame, 10 lame, misarwalu, Kadagil, Windows 10 bicha, 8.1 chamber and delay, misarum shortcut of Charlu, Adadis feature of Slam, Adadis shortcut by Yexio Slam automatron. So, the Hunzarim now, Yalano, Windows version action, Windows 10 now. So Windows 10 ላይ ነው መነው ግን አብዛኞቹ ለሁሉም PCዎች ለሁሉም ኦፕሬቲንግ ሲስተሞች የሚሆን ይሆናሉ ማለት ነው ስለዚህ ወደ ሾርት ካታችን እንሂድ የተዘጋጀ እኔ ያዘጋጀሁት የword document አለ እሱን እያየን አብረን እንሰራለን ማለት ነው ኪቦርድ ሾርት ካትና አክሽኖቻቸው ማለት ነው ሰው ከኪቦርድ ሾርት ካት ስንነሳ ከመጀመሪያው Ctrl A Select all content ሰው word ላይም ቢሆን ለምሳሌ አሁን word ላይ control n ብትጫኑ አዲስ new word ይከፍታል ከዛ በኋላ የምትፈልጉትን የሆነ ጽሑፍ ተጽፉና ይሄ ለሁሉም ይሰራ ነው control a ማለት ነው control a ስንጫን select all ያደርግልኛል ማለት ነው select all እቺን ብቻ መፈልግ ከሆነ ደግሞ በሺ በ left click ይዤ በማውዜ select ማድረግ ይችላል ማለት ነው ስለዚህ ለየትኛው ለፎልደርም ለምንም መተሰራናት ማለት ነው ምንድነው control a select all ስለዚህ ለወርድም ተሆናለች ለኖርማል ፎልደሮቻችንንም ምናችንንም select ለማድረግም ይጠቅመናል ማለት ነው ለምሳሌ desktop ላይ ብንሄድ እዚህ ጋር desktop ላይ ሁሉንም እነዚህን select እነዚህን እንዳለ select ማድረግ በፈልግ control a ይጫናለሁ control a ሲጫን ሁሉንም select ያደርጋል ከዛ control c copy ማድረግ ይችላልው control v paste ተቻላለሁ ይያልኩኝ ይቀጥላል ማለት ነው ስለዚህ የመጀመሪያ ሾርት ካታችን control a select all content የምትለው ተሆናለች ሁለተኛ control c ወይ ደግሞ control insert የምትላለች ኪቦርድ ላይ control insertን ብንጫን control c ብንጫን ምንድነው የሚያደርግልኝ copy selected የሆኑትን ማቴሪያሎች copy ያደርግልኛል ስለዚህ word ላይ ብናየው እኔ select all ካልኩ በኋላ control c copy ከዛ በኋላ control v paste ብለው ምን ያደርግልኛል ማለት ነው copy paste ያደርግልኛል like ለፎልደርም ለምናምንም the same ነው እቺ all የምትለዋል እዚህ ጋር እሷን ከማድረግ ኪቦርድ ሾርትከት copy control c ከዛ በኋላ paste control v ድጋሚ ሌላ አዲሽናል ኮፒ ሰራልኝ ማለት ነው this is a copy ከዛ ወደ x እንሂድ control x is cut ስለዚህ copy እና cut ምንድነው ዲፈረንሳቸው እዚህ ጋር እንዳየነው copy ምን አረጋው ማለት ነው ያለ የበፊቱ ዶክመንት ያለ አዲስ ዶክመንት ፈጠረልኝ cut ግን ማለት ሙሉ ለሙሉ ከዚህ ማንሳት ነው ማለት ነው ከዚህ ማንሳት ስለዚህ አሁን ለምሳሌ ሌላ ፎልደር በፈጥር new folder የሚባል በፈጥር እዚህ ውስጥ ፔስት ማድረግ ይችላል ማለት ነው ስለዚህ ፔስት ካልኩት እቺ ኮፒ የምትለዋ ኢት ዲስአፒርስ ማለት ነው ምንድነው የሚያደርገው ከዚህ ከዲስክቶፕ ላይ ወደዚህኛው ዲስክቶፕ ወዳለችው ፎልደር ላይ ምን አረጋት ማለት ነው ሙቭ አረጋት ማለት ነው ሙቭ አረጋት ስለዚህ ይሄኛው ከት እንለዋለን ማለት ከት ሙሉ ለሙሉ ሙቭ ነው የሚያደርገው ካንድ ሎኬሽን ወደ አንድ ሎኬሽን ኮፒ ግን የራሱን አይደንቲካል ምንድነው የሚያደርገው ማለት ነው የራሱን አይደንቲካል ምን ያደርግልኛል ይሰራልኛል ማለት ነው ስለዚህ የኮፒ እና የከት ዲፈረንሳቸው እሱ ነው control v paste ነው ስለዚህ የሆነ ነገር copy ካረኩኝ ወይ cut ካረኩኝ ምንድን ለምንድነው ማለት ነው paste ለማድረግ ነው so paste ማድረግ አለብኝ ስለዚህ copy ያረኩትን ነገር የሆነ ቦታ ሄጄ ምን አረጋለሁ ማለት ነው paste ላ ስለዚህ paste ለማድረግ control v የራይት ክሊክ አድርጌ እዚህ ጋር paste አለች አይደል right click አድርጌ paste አለች እዚህ ጋር እነዚህ paste option የምትለዋለች paste አለች በሱ paste ማድረግ ይችላል ግን አሁን ምን አውሮ ስለምን ስለሆነ ስለ ሾርት ካት ስለሆነ control v ስጫን ምን ያረጋል ማለት ነው paste ያረጋል ስለዚህ paste ለማድረግ cut ያረኩትንም copy ያረኩትንም material ምን ያረጋል ማለት ነው በcontrol v paste ያረጋለሁ ከዛ control z undo ነው control y ደግሞ redo ነው ስለዚህ ወደፊትና ወደ ኋላ ነው especially እነዚህ ፊቸሮች የምንጠቀምባቸው word ላይ ነው ስለዚህ word ላይ እዚህ ጋር እንደምታዩት ከላይ undo አለ ከዛ ደግሞ redo ደግሞ አንድ ወደ ኋላ ከተመለስክ በኋላ ትመጣለች ማለት redo ስለዚህ እዚህ ጋር undo አለ እዚህ ጋር ደግሞ redo አለ ማለት ነው እዚህ ጋር redo አለ ስለዚህ አንድ ወደ ኋላ ትመለስ ይውታንዴ እንዲለይ አዲስ እናርግና የሆነ ሌላ ጽሑፍ ከዚህ የሚለይ ጽሑፍ እንዲመስል እናርግና ስለዚህ አሁን የጻፍኩት ጽሑፍ ተሳስቼ ከሆነ ምን አረጋለሁ ማለት ነው አንዱ አረጋለሁ
አንዶ ሳረገ ወደ ኋላ ይመለሳል። ከዛ ሪዶ ደሞ ማረግ ኮንትሮል ዋይ ደሞ ሪዶ ደሞ ምናረገው ምንድነው ወደፊት ነው ወደፊት ነው እዚህ ጋር እንደምንያው እዚህ ወርድ ላይ እዚህ ጋር አሉ እዚህ ጋር አሉ ወርድ ላይ ስለዚህ አሁን እኛ ምናየው ምንድነው ሾርት ከስ ስለሆነ በኪቦርዳችን ኮንትሮል ዜድ ስጫን እዚህ ጋር በማውዝ ምንም ሳልነካ ኮንትሮል ዜድ ስጫን ምን ያረጋል ማለት ነው አንዱ ያረጋል ኮንትሮል ዋይ ስጫን ደሞ ሪዶ ያረጋል ስለዚህ ወደ ኋላና ወደፊት መመለስ ማለት ነው ወደ ኋላና ወደፊት መመለስ ስለዚህ አሁን ዊንዶውስ 10 ምናምን ላይ ደሞ ምን አርጋውታል ማለት ነው ለሌሎችም መስራት ጀምሯል ለምሳሌ ይሄኛውን ዲሊት ባረጋት እቺ ፎልደር ዲሊት ባረጋት ከዛ ኮንትሮል ዜድ ስጫን ምን ያታረጋለች ማለት ነው ኢታፒርስ ማለት ነው ይመለሳል ማለት ነው እዚህ ጋር ይውት ዲሊት ከዛ በኋላ ኮንትሮል ዜድ ምን አረጋ ተመለሰ ማለት ነው ከዛ በኋላ ኮንትሮል ዋይ ምን ያረጋዋል ማለት ነው ሪዶ ስለሆነ ተመልሶ ያጠፋዋል ይመለሳል ይጣፋል ማለት ነው ይመለሳል ይጣፋል ስለዚህ እንደሱ አርጌ ማየት ይችላል ስለዚህ ለምሳሌ ፎልደር አለ ዲሊት አረኩት ከዛ ዲሊት ካረኩት በኋላ ኮንትሮል ዜድ ስጫን ምን ይሆናል ይመለሳል ኮንትሮል ዋይ ስጫን ድጋሚ ይጣፋል ማለት ነው ስለዚህ ሪዶና አንዶና ሪዶም ተመልሶ በመንም አለ ማለት ነው በኖርማል በየዶክመንትናቻችንም በፎልደር ክሬት ማድረግም በመንምም አለ ማለት ነው ስለዚህ ወርድ ላይ ብቻ የምንጠቀመው ሾርት ካት አይደለም ስለዚህ ኮንትሮል ዜድ አንዶ ነው ወደ ኋላ መመለስ ኮንትሮል ዋይ ይሄኛው የሰራነው ነገር ወደ ኋላ ይመለስልኛል ከዛ ደግሞ የተመለሰ ነገር ካለ ደግሞ እሱን ወደ ነበረበት ደግሞ ወደፊት ደግሞ ምን ያደርግልኛል ኮንትሮል ዋይ ወደ ደግሞ ሪዶ ይመለስልኛል ኮንትሮል ሺፍት ኤን እቺኛ በጣም አሪፍ ሾርት ካት ናት ፎልደርስን ፈጥር የትም ቦታ ላይ አሁን እዚህ ጋር ቀድም ፎልደር ፈጥር ያለው ስለዚህ ፎልደርስ ፈጥር ምን እንደማደርገው ኮንትሮል ሺፍት ኤን ኮንትሮል ሺፍት ኤን ስትጫኑ ገና ራይት ክሊክ አድርጌ ኒው ፎልደር ምናምን ከመፈልግ እዚህ ጋር ኒው ይሄ ፎልደር ከመፈልግ ምን ማድረግ ይችላል ማለት ነው ኮንትሮል ሺፍት ኤን ጫንና ከዛ በኋላ የምፈልገው ኒው ፎልደር ስም ጫጭኝ ኢንተር ስለው ጽፌ ኢንተር ስለው ምን ያደርግልኛል ማለት ነው ፎልደር ክሬት ያደርግልኛል ሶ ኮንትሮል ሺፍት ኤን ከዛ በኋላ የምትፈልጉትን የፎልደር ስም የምትፈልጉትን የፎልደር ስም ትጽፋላችሁ ሶ እሱ ምንድነው ፎልደር መፍጠር ስለዚህ ፎልደር መፍጠን ኮንትሮል ሺፍት ኤን ምን ነው ማለት ነው ሾርት ካቱ ነው ከዛ ወደ አልት ኤፍ 4 ኒድ አልት ኤፍ 4 አልት ኤፍ 4 ክሎዝ አክቲቭ ዊንዶውስ ኢፍ ናው አክቲቭ ዊንዶውስ ኢዝ ፕሬዘንት ዴን አ ሸትዳውን ቦክስ አፒርስ ስለዚህ ምን ያደርግልኛል እንደዚህ ነው ይሄኛው የተከፈተ ነው ስለዚህ አልት ኤፍ 4 ስጫን አልት ኤፍ 4 ስጫን ምን ያደርግልኛል ያጠፋልኛል ይሄንም አልት ኤፍ 4 ክሎዝ ፋይል ያጠፋልኛል ከዛ በኋላ ግን ባዶ ዲስክቶፕ ከሆነ ግን ኮንትሮል አልት ኤፍ 4 ስጫን ምን ያደርጋል ማለት ነው የሸትዳውን የዊንዶውስ ሸትዳውን በተን ተመጣለች ኦኬ ካልኳት ሸትዳውን ያደርጋል ወይ ደግሞ ድሮፕ ዳውን ተጭኜ ሪስታርት መፈልክ ከሆነ ስዊች ዩዘር ሳይን አውት መፈልክ ከሆነ ስሊፕ መፈልክ ከሆነ ከነዚህ መካከል መርጬ ኦኬ ማለት እችላለሁ ማለት ነው ስለዚህ እዚህኛው ባዶ ዲስክቶፕ ላይ ከሆነ ባዶ ዲስክቶፕ ላይ አልት ኤፍ 4 ማለት የሸትዳውን ምልክቷን ሸትዳውን ማድረጊያውን ታመጣለኛለች ኢንተር ብለው ሸትዳውን ያደርጋል ማለት ነው ካልሆነ ግን አክቲቭ የሆነ ነገር ካለ አክቲቭ የሆነ ነገር ካለ ግን ምን ያደርግልኛል ማለት ነው alt f4 ስጫን ይጣፋል ማለት ነው alt f4 ስጫን ምን ያደርጋል ክሎዝ ያደርጋል ስለዚህ alt f4 አክቲቭ የሆኑ እንትኖችን ዊንዶውስ ካሉ ምን ያደርግልኛል ያጠፋቸዋል ከዛ ግን አክቲቭ የሆነ ከሌለ ባዶ ዲስክቶፕ ላይ ከሆነ ግን ምን ያደርግልኛል የሸትዳውን ምልክቱን ያመጣልኛል ማለት ነው ስለዚህ ይሄኛው ሌላ የክሎዝ የማረጋ ሾርት ካታችን ናት ማለት ነው alt f4 ከዛ ወደሚቀጥለው እንሂድ control plus d control plus d is delete select button to the recycle bin ስለዚህ control እና d ብቻን ምን ያደርግልኛል ማለት ነው ወደ recycle bin delete ያደርግልኛል ስለዚህ እዚህ ጋር እንደ ቀደሙ ዲስክቶፕ ላይ እንሂድና ፎልደር እንፍጠር control shift a ነው አይደል ፎልደር ከዛ በኋላ c እና d cd control እና d ማለት ነው control d ምን አረጋው አጠፋው ማለት ነው አጠፋው ከዛ ግን ያጠፋው ምንድነው ወደ recycle bin ነው ስለዚህ ዲሊት የሚያደርገው ሪሳይክል ቢለው ኮንትሮል ዜድ ስጫን ይቀድም ያየነው ይመልሰዋል ፎልደሩ ማለት ነው ከዛ በኋላ ደግሞ ሺፍት እና ዲሊትም ስጫን ደግሞ ፐርማነንት ዲሊት ነው ሾርት ካቱ ማለት ነው ፐርማነንት ዲሊት ይቺኛዋ ግን ኮንትሮል ዲ ማለት ግን ምንድነው ኢስ ናት ፐርማነንት ዲሊት ምንድነው የሚያደርገው ወደ ሪሳይክል ቢን ነው የሚወስድልኝ ማለት ወደ ሪሳይክል ቢን ሺፍት ዲሊት እዚህ ጋር መታወት ኮንትሮል ዲ ወይ ደግሞ ኮንትሮል ዲሊት ወደ ሪሳይክል ቢን ነው የሚወስድልኝ ሺፍት እና ዲሊት ግን it is not recyclable ሳይሆን የሚሄደው permanent delete ነው ይሄኛው temporary ነው
ሪሳይክል ቢል ለሂጄ ሪስቶር ማድረግ ይችላልው ማለት ነው። ፋይልን ሪሳይክል ቢል ላይ ነው የሚቀመጠው። በኮንትሮል ዲ ወይ ደግሞ ኮንትሮል ዲሊት ብቻ ነው ማለት ነው። ወይ ደግሞ ዲሊት ብቻንም ተጭኜ የስ ማለት ይችላልው ዲሊት ለማድረግ። ሺፍት ዲሊት ካረኩ ግን ፐርማነንት ነው። ስለዚህ ሪሳይክል ቢል ያለ ግን አናገኘውም፣ ሙሉ ለሙሉ ከኮምፒውተራችን ሪሙቭ ተደርጓል ማለት ነው። ኤፍቱ የሚቀጥለው ኤፍቱ ሪኔም ሰለክትድ አይተምስ። ስለዚህ ሰለክትድ አይተምስ ሪኔም ማለት እዚህ ጋር ለምሳሌ ፎልደር ፈጥሬ ያለው የሆነ ስም ሰጥቻለሁ። ስለዚህ ይሄን ስም ምን ማድረግ ፈለኩኝ? ሪኔም ማድረግ ፈለኩ። ሶ ሪኔም ስፈልግ ራይት ክሊክ ሪኔም ነበር አይደል ማለት ነው። ራይት ክሊክ ሪኔም ነበር ማለት ነው። አሁን ግን ምን ማድረግ ይችላል? ሰለክት ከተደረገ በኋላ እዚህ ጋር ያለችውን ኤፍቱን መጫን እችላለሁ ማለት ነው። ኤፍቱን መጫን እችላለሁ። ስለዚህ እዚህ ጋር ሰለክት ሆኗል። ኤፍቱን ስጫን ምን ያደርግልኛል ማለት ነው? ሪኔም ያመጣልኛል። ከዛ መጽፋትን ጽሑፍ መቀየራትን ጽሑፍ ቀይራለሁ ማለት ነው። ኤፍቱ ከዛ በኋላ የምትፈልጉትን ሪኔም ማድረግ የምትፈልጉትን ስም ምን ታደርጋላችሁ? ታይፕ ታደርጋላችሁ ማለት ነው። ስለዚህ ኤፍ2 ሰሌክት ከተደረገ የሆነ አይተም ሰሌክት ከተደረገ በኋላ ሪኔም ማድረጊያ ናት። ኤስኬፕ ይቺ መጀመሪያ ኪቦርዳችን የመጀመሪያ ላይ ያለችው ከኤፍ 1 አጠገብ መጀመሪያ ላይ የምትገኘው ኪቦርዳችን ላይ ይቺ ናት። ኤስኬፕ ምን ላት ናት? ክሮስ ከረንት ታስክ ነው። ስለዚህ አሁን ያለው ከረንት ታስክን ምን ያደርግልኛል ማለት ነው? ኤስኬፕ ሳረገው ክሎዝ ያደርግልኛል ማለት ነው። ከረንት ታስኮችን ክሎዝ ያደርግልኛል። ስለዚህ ታስክ ነው እንጂ ኖርማሊ ኤስኬፕ ለኖርማል ዝም ብሎ ክሎዝ ለማድረግ አጠቅመንም ማለት ነው። ስለዚህ ይሄኛው ታስክ ካለ የሆነ የተፈጠረ የሆነ የተፈጠረ ያለ ታስኮች ካሉ ምን ማድረግ እችላለሁ ማለት ነው? በስኬፕ መዝጋት እችላለሁ። ግን ኖርማሊ ክሎዝ ለማድረግ ግን ሙሉ ለሙሉ ከፈለኩ አልት ቀደም ያየናት አልት ፕላስ ኤፍ4 እንጫናለሁ። አልት ፕላስ ታብ ስዊች ቢትዊን ኦፕን አፕስ አልት ፕላስ ታብ ስዊች ቢትዊን ኦፕን አፕስ። ስለዚህ አልት እና ታብን ስጫን ምን ይሆናል ማለት ነው? አልት እና ታብን ስጫን ከኦፕን የሆኑ አፖችን ምን ያደርግልኛል? እዚህ ጋር እንደምታዩት ሪከርዲንግ አለ፣ እዚህ ጋር ሾርት ከት አለ፣ እዚህ ጋር ዲስክቶፕ አለ። ስለዚህ ኦፕን የሆኑ ታስኮችን እንደዚህ ያርጉኝ። እንትንን አትለቁትም፣ አልትን ሳትለቁት ታብን ስነካካ ታብን ብቻ አልትን ይዛችሁ ታብን ስትነኩ ምን ይሆናል ማለት ነው? የተከፈቱትን ዊንዶዎች አሁን ለምሳሌ ከዚህ ወደዚህ ሙቭ ማድረግ ብፈልግ እንደዚህ አልትን ታብን ተጭኜ ለቀዋለሁ። ወደዚህ ደግሞ መመለስ ስፈልግ አልትን ታብን እንትን ስለው ስለቀው ምን ይሆናል ማለት ነው? ይቀየራል ማለት ነው። ስለዚህ ካሉ ኦፕን ሆኑ አፕሊኬሽኖች ላይ ለመሸጋገር ስትፈልጉ አልት ታብ ትጫናለህ ማለት ነው። ፕሪንት ስክሪን የምትል ኪቦርዳችን ላይ አለች። ሶ ፕሪንት ስክሪን የምንለው ምንድነው? ስክሪንሻት ነው። ቴክ ስክሪንሻት ኤንድ ስቶር ኢን ዘ ክሊፕቦርድ። ስለዚህ ክሊፕቦርድ ማለት ምን ማለት ነው? ላይክ ኮፒ እንደተደረገ ነው እንጂ የሚያየው የሆነ ቦታ ወስዶ ስቶር አያደርግልኝም። ስለዚህ ምንድነው ማድረገው? ፕሪንት ስክሪን የምትለዋን ኪቦርዳችሁን ከላይ በኩል ትፈልጉና ፕሪንት ስክሪን ትሉታላችሁ። ከዛ በኋላም ክሊፕቦርድ ላይ ስለሚገኝ ሌላ ሰርድ አፕሊኬሽን መክፈት ይኖርባችኋል። ላይክ ፔይንት፣ ፓወርፖይንት፣ ሌላም ማለት ነው። ከዛ ኮንትሮል ቪ ትጫናላችሁ። ኮፒ እንደተደረገ ነው የሚቆጥሩት። አሁን ፔስት ማለት ነው። አያችሁት? አሁን ፔንት ላይ አሁን እንትኑን አሁን እየተማርንበት ያለነውን ወርድ ዶክመንት ምን አረገው ማለት ነው? ፔስት አረገው። ስለዚህ እንድገመው። ይሄንን ፕሪንት ስክሪን ምን ላይ ነካለሁ? ፕሪንት ስክሪን ኪቦርድ ላይ ነካለሁ። ከዛ በኋላ አፕሊኬሽን እከፍታለሁ። ፔንትን ልክፈታት፣ ያው እንትን ለማድረግ ስለሚሆን ማለት ነው። ኮንትሮል ቪ ጫናለሁ። ከዛ በኋላ ክሮፕ አረጋትና የምፈልጋት እቺ ከሆነች ስክሪንሻቷ ወይ ደግሞ የሆነች ትንሽ የብቻ እቺ ፕሪንት ስክሪን ብትሏን ብቻ የምፈልግ ከሆነ ደግሞ እንደዚህ ሰሌክት አረጉና ምን አረጋታለሁ? ክሮፕ አረጋታለሁ። ከዛ በኋላ የምፈልጋት እቺ ናት፣ ሴቭ አረጋለሁ ማለት ነው። ስለዚህ በፕሪንት ስክሪንሻት አርጋችሁ በፕሪንት ስክሪን ስክሪንሻት አርጋችሁ ከዛ ሴቭ ማድረግ ትችላላችሁ ማለት ነው። ኔክስት ዊንዶውስ ኪ ፕላስ አይ ኦፕን ሴቲንግ አፕ። ስለዚህ ዊንዶውስ እና አይን የዊንዶውስ በተን አለች አይደል? የዊንዶውስ ሎጎ የምትመስለው ኪቦርዳችን ላይ ከስር አልት አጠገብ ነው ብዙ ጊዜ የምትገኘው። ስለዚህ እሷንና አይን ስትጫኑ ምን ይሆናል ማለት ነው? ይሄን ሴቲንጋችን የዊንዶውስ ሴቲንጋችን ሾርት ከትናት ማለት ነው። ዊንዶውስ ሴቲንጋችን ሾርት ከትናት፣ ከዛ በኋላ ከነዚህ ወደ ምትፈልጉት መሄድ ትችላላችሁ። ስለዚህ ዊንዶውስ አይ የምንድናት? የዊንዶውስ ሴቲንግ ሾርት ከትናት ማለት ነው። ኮንትሮል ዊንዶውስ እና ኢ ኦፕን ፋይል ኤክስፕሎረር። ስለዚህ ፋይል ኤክስፕሎረርን ይችኛዋን ይቺ ቢጫዋን ፋይል ኤክስፕሎረርን መክፈት ስትፈልጉ ኖርማል ሂዳችሁ ይቺ መጫን ወይ ደግሞ ማይ ኮምፒውተር ምናምን ከምታደርጉ ዊንዶውስ ኢ ምን ይሆናል ማለት ነው? ዳስ ሾርት ከት ማለት ነው። ዳስ ሾርት ከት ፎር ኦፕኒንግ ፋይል ኤክስፕሎረር። ስለዚህ ፋይል ኤክስፕሎረር ለመክፈት ዊንዶውስ ፕላስ ኢ እንጫናለን ማለት ነው። ዊንዶውስ ኪ እና ኤን ደግሞ አክሽን ሴንተር ነው።
እዚህ ጋር መተት አክሰስ ሴንተር ምንለው እዚህ ጋር በጎን በኩል ያለው ይሄ ነው አክሰስ ሴንተር ምንለው እዚህ ጋር ሾርት ከቶች ያሉ ኖቲፊኬሽን ይሰጣኛል ኤክሰትራ ስለዚህ እነሱን መክፈት ስንፈልግ አክሰስ ሴንተራችንን ቶሎ በፍጥነት ዊንዶውስ እና ኤ እንጫናለን ማለት ነው ዊንዶውስ ኤ ስለዚህ ይሄኛው የአክሰስ ሴንተር ሾርት ከት ነው ማለት ነው ዊንዶውስ እና ዲ ዲስፕሌይ ኤንድ ሃይድ ዲስክቶፕ ስለዚህ ምንድነው ኮሃላ ዲስክቶፕ ላይ ዲስክቶፕን አይቼ መመለስ መፈልክ ከሆነ አንደኛው ምንድነው በማውዜ እዚ ጥግ አካባቢ በአክሽን ሴንተር አጠገብ ሂጅ ክሊክ ባረግ ምን ያረግልኛል ያሳየኛል አይደል ዲስክቶፕን ይሄ ጋር በኖርማሉ ይሄኛው ነበር ክሊክ ማረጋው አሁን ግን ኤንዲ ነው ስምጫ ነው ከዛ ተመልሽ ዲን ስጫን ይመለስልኛል ማለት ነው ስለዚህ ዊንዶውስ ዲ ዲስክቶፕ ለማየት ዊንዶውስ ዲ የነበርኩበት የከፈትኩት አፕሊኬሽን ላይ የከፈትኩት የትኛውም ታስክ ላይ ቢሆን ይመልሰኛል ማለት ነው የሚቀጥለው ዊንዶውስ ፕላስ ኤል ሎክ ዲቫይስ ስለዚህ ዊንዶውስ እና ኤል ለምትጫኑ ከሆነ ምን ያረጋል ሎክ ያረጋል ዲቫይስን ማለት ነው ሎክ ያረጋል ሎክ ያረጋል ስለዚህ ይሄኛው ዊንዶውስ ኤል ሎክ ለማድረግ ነው ስለዚህ የሆነ ቦታ ለምሳሌ የሆነ ስራ እየሰራችሁ የሆነ ቦታ ደርሳችሁ መመለስ የምትፈልጉ ከሆነ ፒሲያችሁ ማንንም እንዳይነካው ፓስወርድ ካለው ዊንዶውስ እና ኤልን ተጫናችሁ ትሄዳላችሁ ማለት ነው ሎክ ያረጋዋል ከዛ ፓስወርድ ካላስገባችሁ መግባታችሁ ወደ ፒሲያችሁ ማለት ነው ዊንዶውስ እና ቪ ኦፕን ክሊፕቦርድ ቢን እቺ ክሊፕቦርድ ቢን የምንላት ምንድናት ኮፒ ያረጋናቸው ነገሮች ማስቀመጫ ለጊዜው ማስቀመጫ የምንፈልግ ከሆነ ክሊፕቦርድ ቢንን እንጠቀማለን ማለት ስለዚህ ዊንዶውስ እና ቪን እንጠቀማለሁ ካን ሾው ሂስትሪ ይላል ስለዚህ ተርን ኦን ሂስትሪ እንደሳይ ተርን ኦን ማድረግ አለብኝ ስለዚህ እንደምታዩት እዚህ ጋር እንደ ኮፒ ስለዚህ ለምሳሌ እዚህ ጋር እቺን ኮፒ ባረጋት የት ጋር ነው ኮፒ የምትሆነው ክሊፕቦርድ ላይ ያጫውታ እዚህ ጋር ክሊፕቦርድ ላይ ዊንዶውስ ኪ ፕላስ ቪ ኦፕን ክሊፕቦርድ ቢን የምትለውን ኮፒ አድርጉልኛል ማለት ነው ስለዚህ አሁን ሌላ ቦታ ሄጄ ኮንትሮል እቺኛን አዲስ ልክፈትና ኮንትሮል ኤ እናርገይ አዲስ ወርድ ልክፈትና ከዛ ክሊፕቦርድ ልጥራት ክሊፕቦርድ ከጠራት በኋላ እቺኛን እንደዚህ አድርጌ ማስገባት ይችላል ማለት ነው እንደምታዩት ስክሪንሾቴን አስገባሁት ቀድም ኮፒ አረኳትን ከዛ በኋላ አሁንም ለጥራትና ክሊፕቦርድን ይቺኛውንም እንደዚህ አድርጌ መጨመር ይችላል ስለዚህ ብዙ ኮፒ የሚደረጉ ማቴሪያሎች እዚህ ክሊፕቦርድ ላይ ታስቀምጡና ከዛ በኋላ እዚህ ጋር ከደረደራችሁ በኋላ እስከ 15 ድረስ ይችላል እስከ 15 ድረስ ከደረደራችሁ በኋላ የሆነ ቦታ ሄዳችሁ አንድ ጊዜ ኮፒ ተደረጋው ሳይሆን ከብዙ ቦታ መርጣችሁ አስቀምጣችሁት ከዛ ከነዚህ መካከለም እየመረጣችሁ ፔስት ማድረግ ይችላል ስለዚህ ኮፒ የተደረጉን ማቴሪያሎችን ስቶር የሚያደርግ ነው ማለት ነው ክሊፕቦርድ እንደምንለው ስለዚህ የሱ ሾርት ከታችን ምንድነው ማለት ነው ዊንዶውስ ቪ ነው ማለት ነው ዊንዶውስ ፕላስ ቪ ዳስ ክሊፕቦርድ ቢን ሌላው ደግሞ እንትን ይያረጋችሁ ለምሳሌ ቻት ምናም ይያረጋችሁ ቴሌግራም ላይ ዋሬቨር ሌላም አፕሊኬሽን ላይ ቢሆን ኢሞጂ እዛ ላይ ብቻ ነው ያለን ይመስለናል አይደል ግን ኢሞጂ ኖርማል ዊንዶውስ ሲመጣ አብሮት ኪቦርዱ ኢሞጂ አለው ስለዚህ ኢሞጂን ዲስፕሌይ ለማድረግ ዊንዶውስ ኪ ፕላስ ፔሪድ ኦር ሰሚካለን ነው ስለዚህ ዊንዶውስ እና ሰሚካለንን ስንጫን ምንድነው የሚያረጋው ማለት ነው ኢሞጂ ከፍተልኛል ዊንዶውስ ፔሪድ ኦር ሰሚካለን ማለት ነው ስለዚህ ዊንዶውስ እና ፔሪድን እንጫናለሁ ወይ ደግሞ ሰሚካላንን ስጫን ምን ያረጋለኝ ማለት ነው እንደምታዩት ኢሞጂዎቹ መጡ ማለት ስለዚህ እነዚህ ኢሞጂዎችን ምን ማድረግ ይችላልው የትም ቦታ ላይ ታይፕ ማረጋው ላይ ማስገባት ይችላል ስለዚህ ኢሞጂ ወይ ዊንዶውስ ፕላስ ፒሪድ ነው ዊንዶውስ ፕላስ ነጥብ ማለት ነው ወይ ደግሞ ሰሚካላን ምንላት ከሁለቱ አንዱን ይሰራላችኋል ማለት ወይ በዚህኛው ተመክሮታላችሁ በመጀመሪያው በፒሪድ ወይ ደግሞ ፒሪድ ካልመጣላችሁ ዊንዶውስ ኪና ሰሚኮለንን እንጠቀማለን ማለት ስለዚህ ዊንዶውስና ሰሚኮለንን ስጫን የኔ ኪቦርድ ላይ ምን አረጋ ማለት ነው ኢሞጂዎች መጡ ከነዚህ ኢሞጂዎች መካከል የምፈልጋውን ኢሞጂ ወይ ደግሞ ሲምቦሎችም እንደ ሲምቦልም ላይክ ሲምቦሎች ስለዚህ ወርድ ላይ ሲምቦል ላይ ምናም ገብቼ ነው አይደል ማገኘው ስለዚህ በፈጣን መልኩ በእነዚህ ሾርት ከቶች እዚህ ጋር እንደምታዩት ሲምቦሎች የምትፈልጉት አይነት ሲምቦል አለ ከዛ ደግሞ የምትፈልጉት አይነት ኢሞጂ አለ ስለዚህ ኢሞጂ ለማምጣት ስትፈልጉ ዊንዶውስ ላይ ዊንዶውስ ኪ ፕላስ ሰሚኮለን ወይ ደግሞ ዊንዶውስ ኪ ፕላስ ፔሪድን መጠቀም ይችላሉ ማለት ነው ኔክስት ዊንዶውስ ኪ እና ፕሪንት ስክሪን ካፕቸር ፉል ስክሪን ኢን ዘ ስክሪንሾት ፎልደር ስለዚህ ይሄኛው የሚለየው ከቀደሙ ምንድነው ፕሪንት ስክሪን ብቻ ስጫን ቀደም ምንድነው ያደረኩት ሂጄ ፔንት ላይ ፔስት አድርጌ ምናምን ነው አይደል ይሄኛው ግን እንደዛ ሳይሆን ዊንዶውስ ኪና ፕሪንት ስክሪን የምትጫኑ ከሆነ ቀጥታ ስክሪንሾት ፎልደር ውስጥ ፒሲያችሁ ላይ ያስቀምጥልኛል ማለት ነው ስለዚህ ዊንዶውስ እና ፕሪንት ስክሪን ማለት ነው እንሞክራት አይደል
አሁን ምን አረጋው? ስክሪንሾት አረጋው። ስክሪንሾት አረጋው። ስለዚህ ስክሪንሾት ካረጋው በኋላ እዚህ ጋር መጣና እቺተና ስክሪንሾቷ ሎኬሽኗን እናያታለን። ሎኬሽኗ ምንድነው ያለው? ፒክቸርስ ስክሪንሾት ውስጥ ተቀምጧል ማለት ነው እዚህ ጋር እንደምታዩት። ስለዚህ አንድ ጊዜ እንደገማታለን። እንዲያስተዋውቀን ዝም ብለን ይሄን ቀለም እንቀይርለትና እንደዚህ እንዲያስተዋውቀን ከዛ ዊንዶውስ እና ፕሪንት ስክሪን ስክሪንሾት ሲያረጋ ያስተውቃል አይደል? የሆነ ዲም ነገር ሆኖ ይመለሳል። ከዛ ወደ ፎልደራችን እንመለስ። አያችሁት እዚህ ጋር ስክሪንሾቱን ስክሪንሾት እንትን ብሎ ኢሜጅ አርጎ ሴቭ አርጎታል ማለት። ስለዚህ ኖርማሊ ገና ክሮፕ ምናምን የምታረጉት ከሆነ ኖርማል ፕሪንት ስክሪን ብቻ ብዬ ፔንት ላይ ሄጄ የመፈልጋትን መሃል ክሮፕ ማድረግ ይችላል። ግን ፉል ስክሪን የምትፈልጉ ከሆነ ግዴታ ፔንት መክፈት ስለማይጠበቅባችሁ ምን እናረጋለን ማለት ነው፣ ዊንዶውስን ይዤ ፕሪንት ስክሪን ሳረጋው ፕሪንት ስክሪኑ ምን ያደርግልኛል? ስክሪንሾት አርጎ የምጠቀምበትን ዊንዶው ስክሪንሾት አርጎ እንት ስክሪንሾት ፎልደር ውስጥ ምን ያደርግልኛል ማለት ነው፣ ሴቭ ያደርግልኛል ኢሜጅ አርጎ። የሚቀጥለው ዊንዶውስ ኪ ፕላስ ሺፍት ፕላስ ኤስ ካፕቸር ፓርት ኦፍ ዘ ስክሪን ዊዝ ስኒፕ ኤንድ ስኬች። ስለዚህ ይሄኛው ደግሞ ምንድነው? ልክ እንደ ቅድሙ ለምሳሌ ፕሪንት ስክሪን አልኩት፣ ፔንት ከፈትኩና ክሮፕ አደረኩኝ አይደል? ከዛ ያን ሁላ ፕሮሰስ ከመሄድ ግን አሁን ዊንዶውስ ኪን ሺፍትንና ኤስን ተጭኜ ከዛ በኋላ ምን ያደርጋል? እዚህ ጋር እንደምታዩት draw a shape to create a screen snip. ስለዚህ snip ማለት የምፈልጋትን ፓርት ብቻ መመርጥበት ነው። ስለዚህ ለምሳሌ መፈልገው ይቺን ፓርት ብቻ ነው፣ እንደዚህ ይቺን ፓርት ብቻ ነው። ከዛ በኋላ ስለቀው ምን ያደርጋል? ስክሪንሾት እሷን ብቻ ያረጋታል ማለት ነው። ስክሪንሾት እሷን ብቻ ያረጋታል። ከዛ ይሄኛው እንደምንድነው የሚሆነው? ላይክ እንደ ኮፒ እንደተደረገ ነው የሚሆነው። ዊንዶውስ ሺፍት ኤስ ጫነና ከዛ በኋላ መፈልጋትን ፓርት ብቻ እንደዚህ አድርጌ ስክሪንሾት ካረጋ በኋላ ምን ክሊፕቦርድን ከፍታለሁ። አሁን ቀደም ክሊፕቦርድ ስለከፈትኩኝ አጠቃላይ ኮፒ ማድረጋቸው ማቴሪያሎች ምንድነው የሚያደርጉት? ክሊፕቦርድ ላይ ነው የሚሄዱት። ስለዚህ ልክ እንደ ኮፒ ነው የሚቆጠረው። ወይ ደግሞ ሂጄ ምን ማድረግ አለብኝ? ፔንት ከፍቼ ፔስት ማድረግ አለብኝ። ስለዚህ ክሊፕቦርድን በቪ እንትንና ዊንዶውስ በተንና ቪ ከፍታለሁ። ከዛ በኋላ እዚህ ጋር ስመጣ ይዩት ስክሪንሾት የተደረጉት ማቴሪያሎች አሉ። ስለዚህ እዚህ ጋር አዲስ ልክፈትና እናየዋለን ማለት ነው። አዲስ ልክፈትና ሊሂድ ክሊፕቦርድ ላይ ከዛ በኋላ እዚህ ጋር አያቻት ቀደም ስክሪንሾት ያረኳት አለች ማለት ነው። ወይ ደግሞ ፔንትም ከፍቼ ፔንት ላይ ፔስት ማድረግ እችላለሁ ማለት ነው። ፔንት ላይም ፔስት ማድረግ እችላለሁ። ስለዚህ ይሄኛው ዊንዶውስ ሺፍት ኪና ኤስ ምንድን ነው የሚያደርገው? ካፕቸር ስክሪን ነው የሚያደርገው። ፓርት ኦፍ ስክሪን የምፈልጋትን መርጬ ከዛ ግን ልክ እንደ ኮፒ እንደተደረገ አድርጎ ቁጭ ያደርግልኛል። ከክሊፕቦርድ መውሰድ እችላለሁ፣ ካልሆነ ደግሞ ቀጥታ ወስጄ ፔንት ላይ ፔስት ማድረግ እችላለሁ ማለት ነው። የሚቀጥለው ዊንዶውስ ኪ ፕላስ ሌፍት አሮ ኪ ስናፕ አፕ ኦር ዊንዶውስ ሌፍት ዊንዶውስ ኪ እና ሌፍት አሮ እንደምታዩት ምን አደረገው? ዊንዶውስ ኪ እና ሌፍት አሮ ስጫን ምን አደረገው ማለት ነው? ያለሁበት ነው የምሰራበትን ወደ ሌፍት ወሰደውና ከዛ በኋላ ያሉኝን የተከፈቱትን ደግሞ ዊንዶዎች ምን አደረገ? በቀኝ በኩል ከፈተልኝ ማለት ነው። በቀኝ በኩል ከፈተልኝ። ዊንዶውስ ኪ ፕላስ ራይት ደግሞ ስናደርገው የምንሰራበትን ወደ ራይት ያደርገውና እነዛኞቹ ወደ ሌፍት ይወስዳቸዋል ማለት ነው። እንደዚህ እንደምታዩት እዚህ በደንብ ግልጽ እንዲሆን ሌላም ልክፍ ሁለት ይሁን እንትኑ እንደዚህ እናደርገውና ከዛ አሁን ዊንዶውስ ራይት ስጫን ይሁት አሁን የተከፈቱት ሁለቱ በዚህ በኩል መጡ፣ እየሰራሁበት ያለሁት ደግሞ በዚህ በኩል መጡ። ከዛ የምፈልገውን ክሊክ ማድረግ ነው ሙሉ ያደርገዋል። ከዛ ፉል ስክሪን ሳደርገው ወደ እሱ ይወስደኛል ማለት ነው። እንደዚህ አድርጌ ሾርትከቱን መጠቀም እችላለሁ። ዊንዶውስ ሎጎ ኪ ፕላስ ታብ ዊንዶውስ እና ታብ ደግሞ ስንጫን ምንድን ነው የሚያደርገው? አጠቃላይ የተከፈቱትን ይከፍትልኛል ማለት ነው። ሙሉ ለሙሉ አሁን እየሰራሁባቸው ያሉትን ይከፍትልኛል። ከዛ ከእነሱ መካከል የምፈልገው ነው መርጣለሁ ማለት ነው። አልት ታብ ደግሞ ቅድም እንዳየናት ወደዚህ ወደዛ ለመሄድ ያግዘናል ማለት ነው። ይሄኛው ሙሉ ለሙሉ ለመክፈት ብቻ ነው። ዊንዶውስ ሎጎ እና ታብ ኦፕን ነው የሚያደርግልኝ። እችኛው ደግሞ አልትን ይዤ ታብታብ በተጫንኩ ቁጥር ወደሚቀጥለው ይሄዳል ማለት ነው። ስለዚህ ከማውዝ ሙሉ ለሙሉ ከማውዝ መውጣት እንችላለን። እነዚህ ፊቸሮች ምን ከሆነ ብዙ ማውዛችንን መጠቀም እናቆማለን። ኪቦርዳችን ላይ ብዙ ነገሮችን መጨረስ እንችላለን ማለት ነው። ዊንዶውስ ሎጎ እና ኤክስ ስለዚህ ምንድነው የሚያደርገው? ዊንዶውና ኤክስ ስትጫኑ ምን ያደርግልኛል? ኦፕን ደ ኪክ ሊንክ ሜኑ ነው። ስለዚህ ኪክ ሊንክ ሜኑ የምንለውን ምን ይከፍትልኛል ማለት ነው። ስለዚህ በእነዚህ በኩል ራን ምናምን አሁን ሾርትከት ምንድነው የራን ዊንዶውስና አር አይደል? ስለዚህ የሱን
ሾርት ካት መጠቀም ማልፈልክ ከሆነ ኤክስን ተጭኝ ራንን በዚህ መስወር ይችላልው ሸዳውና ሳይን አውቱን በዚህ ማግኔት ይችላልው ታስክ ማናጀርን ፓወር ሼሊን ኮማንድ ፕሮምፕቲን ዲስክ ማኔጅመንት ኤክሰትራ ብዙ ነገሮችን በዚህ በኩል ማግኔት ይችላልው ማለት ነው። ስለዚህ በዚህ መጠቀም ይችላልው ይሄኛው ኦፕን ኩክ ሊንክ ሜኑ የሚከፍትልኝ ዊንዶውስ ሎጎና ኤክስ ነው ማለት ነው። F11 ኦር ዊንዶውስ ሎጎ ቱ ፕላስ አፕ አፕ ኤሮ ይላል። ስለዚህ ይሄ ደግሞ ምድሮ የሚያደርግ እዚህ ጋር እንደምታዩት አሁን ማክሲማይዙ ሚኒማይዙ ክሎዙ ተታያለች። F11 ስጫ ግን ፉል ስክሪን ያደርጋል። F11 ድጋሚ ስጫን ይመልሳል ማለት ነው። ስለዚህ በF11 ብቻ ማይሰራላችሁ ከሆነ አፕ አሮንም አብራችሁ መጫን ይኖርባችኋል። ግን አብዛኛው ጊዜ በF11 ብቻም ይሰራልኛል ማለት ነው። ማክሲማይዝ ዊንዶው ኮንትሮል ፕላስ W ልክ እንደ አልት እና F4 ይሄ ደግሞ ምንድነው የሚያደርገው ክሎዝ ያደርጋል ማለት ነው። ስለዚህ ኮንትሮል እና W እዚህ ጋር እንደምታዩት ሴቭ አር ይደረጋል ይደረጋልኝ ሴቭ አልኩት ምን ያደርገው ማለት ነው አጠፋ ማለት ነው አጠፋ። ስለዚህ ኮንትሮል እና W እንደ አልት እና F4 ያገለግልልኛል ማለት ነው። ኮንትሮል W እንደ አልት እና F4 ያገለግላል። ስለዚህ ይሄኛው ክሎዝ ነው ማለት ነው። ክሎዝ ነው ያቺኛው አልት እና F4 ግን ክሎዝ ብቻ ሳትሆን ምንድነው የምታደርገው ማለት ነው ክሎዝ ብቻ ሳትሆን እንደ ሸዳውንም ምንጠቀምባት ጊዜ አለ ማለት ነው። እንደ ሸዳውን ምንጠቀምባት ጊዜም አለ። ስለዚህ እዚህ ጋር እንሂድና ኮንትሮል W ክሎዝ ናት ማለት ነው። አልት እና F4 ግን ይሄንን ይዘጋው ከዘጋ በኋላ ደግሞ እዚህ ባዶ ዲስክቶፕ ላይ ሲሆን ግን የሸዳውን በተናን ታመጣለች። ይሄኛው ግን አያመጣም ማለት ነው። ዲፈረንሳቸው እሱ ነው እንጂ ሌላ ነገራቸው ተመሳሳይ ነው ማለት ነው። ስለዚህ ኮንትሮል W ክሎዝ ነው። አልት እና F4 ግን ክሎዝ ብቻ ሳይሆን መጨረሻ ላይ ባዶ ዲስክቶፕ ሲሆን ደግሞ የሸዳውን በተናን ያመጣል ማለት ነው። ስለዚህ ይሄን እነዚህን ይመስላሉ የሾርት ካት ቪዲዮዎቻችን። አብዛኞቹ ከቨር ተደርጓል። በጣም ብዙ ናቸው። ዊንዶውስ ላይ ያሉ ሾርት ካቶች በጣም ብዙ ናቸው። ከነሱ መካከል ግን በጣም ዩስፉል ናቸው። ዴይ ቱ ዴይ አክቲቪቲያችን ላይ እንጠቀማለን ብዬ ያሰብኩትን በዛሬ ቪዲዮ አካትቻለሁ ማለት ነው። ጎደለ የምትሉት መጨመር አለበት መቀነስ አለበት የምትሉት በአጠቃላይ በሁሉም ቪዲዮዎች ላይ በዞላ ኤጁኬሽን ላይ አስተያየት ካላችሁ ኮሜንት ላይ ልትጽፉልኝ ትችላላችሁ። በተረፈ ሰብስክራይብ፣ ሼር ማድረግ የደወል ምልክቷን መጫን ፋሚሊ መሆን እንዳትዘነጉ ማለት ነው። እስካሁን ስላያችሁት ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እንገናኛለን። ቻው።